ከማናደዳን ወበጣም ያፈሳጫል ጠጉር ብቻ ሳይሆን ቆዳንም ያስነጫል በሀገሩ ህዝብ ፊት በወገኖቹ ፊት ለሀገር የኖረ ሰው ክምብል ብሎ ሲቀር መራር ነው ቆጫል የጉባ በረሃ የነዳድ ማዕበል የሰዓት ፈረሰኛ እንዲያስ ይንቀለቀል የኢትዮጵያን እድገት በዛ ውስጥ ስላየ 8 ዓመት ሙሉ እዛ ውስጥ የቆየ ነጣና ተጀራው መናኛ ነው ጠጠር ነው መኝታው ድንጋይ ነው ትራሱ ሀብትና ንብረቱ ሀገሩን አጥቅርሱ ሀገሩን አጥቅርሱ ይጥፋሰኝ ንዳዱ ባህሩ ልቀጣ ብቻል ሜተሳቶ ኢትዮጵያ ሀገሬ ከደህንነት ትውጣ ብሎ የዘመረ እምቢኝ ለሀገሬ እምቢኝ ለወገኔ ብሎ የፎከረ ቤትና ንብረቱን ልጆችና ሚስቱን ተሰናብቶ ሂዶ ጉባ በረሃ ላይ በድንኳን የኖረ ኢንጂነር ስመኘው ስለ ራሱ ምቾት ተድላን አልናፈቀም እዚህም እዚያም ገብቶ ተስማምቶ አልሰረቀም ሲያባረር ነው እንጂ ሲሸሽ አልወደቀም ኢንጂነር ስመኘው ኢንጂነር ስመኘው የአጥቢያ ኮከብ ነው የጀግና ምሳሌ ቋብሎ የሚሰፈር ጮሆን ደብርሌ ቋብሎ ያስከተለ እልፍ አላፍ ሎሌ ማዕድ ታቅፎ ምግብ የሚናፍቁ ከጠዋት እስከ ማታ በልተው የማይጠረቁ ከተራበ ሕፃን ጡጦ የሚነጥቁ ሀገር ብሎ ነገር ወገር ብሎ ነገር ፈጽሞ የማያውቁ እሱማ ክቡር ነው ክቡር የከበረ ዘመኑን በሙሉ ስለ ሀገር የኖረ ዘመኑን በሙሉ ስለ ሕዝብ የኖረ ልክ እንደ አጥቢያ ኮከብ ደማቅ ሆኖ አብሪ በኢትዮጵያውያን ልብ ለዘላለም ኗሪ በአፍሪካውያን ልብ ለዘላለም ኗሪ በዓለም ሕዝብ ፊት ለዘላለም ኗሪ እሱማ ኮከብ ነው ዛሬም ነገም አብሪ ኢንጂነር ስመኘው